ሰላም ጤና ይስጥልን ውድ ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ። ዛሬ ደግሞ በአዲስ ስራ ተመልሰን ተገናኝተናል። የዛሬ ቪዲዮአችን ቆንጆ የፉል ስፔሻል በቤቴ እንዴት እንደማዘጋጅ ይሆናል። በአጭር ሰዓት ውስጥ አብረን እናዘጋጃለን። ሙሉውን እንድትከታተሉኝ ጋብዛለሁ። አመሰግናለሁ። መልካም ቆይታ። ፉሉን ለመስራት እዚህ ጋር ዘይት አግያለሁ። ከዛ አንድ ተለቅ ያለ ቀይ ሽንኩርት በደቃቁ የተከተፈ ጨምራለሁኝ። ትንሽ ጨው ጨምረና ይሄንን አበስለዋለሁ። የዛሬ ፉል ስፔሻል አሰራራችን በጣም ቀላል እንዲሁም በፍጥነት የሚደርስ አሰራር ነው የምናየው። በማንኛውም ሰዓት ሰርተነው መመገብ የምንችለው አይነት አሰራር ነው። ሽንኩርቱ እንደምፈልገው በስሏል። አሁን በርበሬ የምንጨምርበት ሰዓት ነው። አንድ ማንኪያ ከግማሽ ያልሞላ በርበሬ ተጠቅሜያለሁኝ። ይሄንን የተወሰነ ጠብሼው አብስዬው እመለሳለሁ። እንደዚህ አሁን ቆንጆ ውሃ ሳልጨምርበት ተቆላልቶልናል። አንድ የሾርባ ማንኪያ የሚሆን ቶማቶ ፔስት ጨምራለሁ። ይሄ ከለሩን ቆንጆ ያደርግልናል፣ የሚያምር ከለር ይሰጠዋል። ከዛ ትንሽ ውሃ ጠብ አደርግበታለሁ። እሳቱን ሚዲየም ላይ አድርጌ ነው እየሰራሁኝ ያለሁት። ከዛ አንድ ተልጦ የተከተፈ ቲማቲም ጨምራለሁ። ቁሌቱ እንዳያችሁት አሁን ጥብስ ብሏል በደንብ። ነጭ ሽንኩርት ጨምራለሁኝ አንድ የሻይ ማንኪያ። ከዛ ውሃ ጠብ አደርግበትና ይሄንን አበስለዋለሁ። ዛሬ የምጠቀመው ፉል ይሄንን ነው። ከውጭ የተገዛ ነው ተዘጋጅቶ የሚሸጥ። ከዚህ በፊት ደግሞ ቤት ውስጥ ቀቅዬ የሰራሁት ፉል አለ፣ በእርጎ በእንቁላል የሚሰራ በጣም የሚጣፍጥ ፉል አለ። እሱን ሼር አደርጋችኋለሁ። ይሄ ግን ለፍጥነት ጊዜ ስንፈልገው የሚደርስ የፉል አይነት ነው። ማንኛውም አይነት ሱቅ ታገኙታላችሁ። እኔ የመረጥኩት ትንሽ ተለቅ ያለውን ነው። ከዛ ውሃውን አብሮ የሚመጣውን ውሃ አጠንፍፌ አጥበዋለሁ፣ ለቅለቅ አድርገዋለሁ። ውሃውን አልጠቀምም። እናንተ ደግሞ አብራችሁ የምትጠቀሙትም ከሆነ መጠቀም ይቻላል። ትንሽ ውሃው ቆምጠጤ ማለት ነገር ጸባ ያለው ለዛ ነው። ከዛ ትንሽ ውሃ ጨመር አድርጌበታለሁ ሱጎው ላይ ለስለስ ያለ ፉል እንዲሆንልን። እንዲሁም ጥቁር የቁንዶ በርበሬ ጨምረና ይሄንን ለትንሽ ደቂቃዎች አቆላለዋለሁ። አሁን በዚህ መልኩ ስለደረሰልን ቀደም ለቅለቅ ያረኩትን ፉል እጨምራለሁ። የተጠቀምኩት ፉል አንድ ጣሳ ከሩብ የሚሆን ነው። ይሄ ለሶስት ሰው ይበቃል፣ በቂ ነው። ከዛ በድንች መዳጫው ዳጥ አደርገዋለሁ ትንሽ። ይሄን ያህል እንደዚህ ድጫዋለሁ። ቆንጆ ሆኖልኛል እንደምፈልገው። አሁን እሳቱን በደንብ ቀንስና ቀስ ብሎ እንዲብላላ እንዲበስል አድርገዋለሁ። ተመልካቾቼ ያው ፉላችን በዚህ መልኩ ቀስ ብሎ በስሎልኛል እንደምፈልገው። ቆንጆ ሆኗል። ያው የበሰለም ስለሆነ ብዙም ጊዜ አይወስድም። አሁን ይሄንን እሳቱን አጠፋና ወደ ጎን አስቀምጠዋለሁ። እንቁላሉን እናዘጋጃለን። እንቁላሉን እዚህ ጋር 5 እንቁላል አዘጋጅቻለሁ። ትንሽ ጨውና ጥቁር ቁንዶ በርበሬ ጨምሬ እዚህ ጋር ድስት ትንሽ ዘይት አደርጋለሁ። ከዛ በኋላ ስክራምብል ኤግ ነው የምንሰራው። ቆንጆ ፍላፊ የሆነ ኤግ እንዲሰጠን መጀመሪያ እንደዚህ ከተውኩት በኋላ ልክ መብሰል ሲጀምር እንዳያችሁት በማመሲያው እንደዚህ ገፋ ገፋ እያረኩኝ ያልበሰለውን ፓርት አበስለዋለሁ።
በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ የመጣችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ስል በእትህትና ጠይቃለሁኝ። እንዲሁም ገንቢ አስተያየት እየሰጣችሁ በላይክ ቪዲዮን ሼር እያደረጋችሁ ለምታበረታቱኝ ተመልካቾቼ እንዲሁም ዩቲዩበር እህት ወንድሞቼ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም አብሮነታችሁ አይለየኝ። ቪዲዮን ስራዬን ከወደዳችሁት ላይክ በማድረግ ብታበረታቱኝ ብዬ መልካም ምኞቴን እገልጻለሁ። አመሰግናለሁ። አሁን ቆንጆ ሆኖ ደርሷል። በጣምም አላበሰልኩትም። እኔ እንደነገርኳችሁ ቆንጆ ፍላፊ የሆነ ኤግ እንዲሆንልን በዚህ መልክ ተዋዋለሁ። እዚህ ጋር ማቀርብበት መጥበሻ አለ። እዛ ላይ እሳቱን ትንሽ ቀነስ አድርጌ ቅድም ያዘጋጀነውን ፉል እገለብጣለሁ። ከለሩ እንዴት እንደሚያምር ሽታው ደግሞ በእውነት በጣም ልዩ ነው። ከዛ ትንሽ አንተከትከዋለሁ እንዳይቀዘቅዝ። ይሄ ኦፕሽናል ነው፣ አለማንተክተክም ይቻላል። ድጋሜ ያው እኔ ትንሽ ተክተክ ብሎ ትኩስ እንዲሆን ስለፈለኩ ነው እንዳይቀዘቅዝ። ከዛ አሁን የዚህን ያህል ይበቃዋል። በአንድ ጎን ገፋ አረገውና ቀደም የሰራነውን ስክራምብል ኤግ እንቁላሉን ከጎንና ጎን እናስቀምጣለን። በጣም ብዙ ተመልካቾቼ ስራዬን ወዳችሁት ሞክራችሁ መታችሁ ያሳውቃችሁኛላችሁ። እጅግ በጣም አመሰግናለሁ። ይሄንንም ሞክሩት። እንዲሁም በፎቶ የላካችሁልኝ ልጆች አላችሁ። ይሄን ሞክራችሁ ደግሞ ከወደዳችሁት ኢንስታግራም ላይ ታግ ብታደርጉኝ እጅግ በጣም ደስ ይለኛል። አመሰግናለሁ። እንዲሁም የከታተፍኳቸው ቲማቲም፣ ቃሪያ፣ ሽንኩርት አለ ከጎን አድርጌያለሁ። ከላይ ደግሞ ኦርጋኖ ትንሽ ነስነስ አድርጌበታለሁኝ። በዚህ መልክ የፉል አሰራራችን ደርሷል። ትወዱታላችሁ። ምናልባት ከዚህም በፊት ካልሞከራችሁት ሞክሩት። በጣም ነው የሚጣፍጠው። እንዲሁም ደግሞ ጊዜ ቆጣቢ ነው። በፈለግንበት ሰዓት ተሰርተን መጠቀም የምንችለው የፉል አሰራር ነው ዛሬ ሼር ያደረኳችሁ። ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም ሼር በማድረግ ሌሎች ሰዎች ጋር እንዲደርስ ብታደርጉልኝ መልካም ምኞቴ ነው። አዲሶች ሰብስክራይብ ማድረጋችሁን አትርሱ። በሌላ በአዲስ ቪዲዮ እስከምንገናኝ እዚህ ጋር በቃ ሰላም።